ቀጥሎ ደግሞ የምናየው ምንድነው combining queries የሚል ነው ያ I'm doing that ያ combining queries የሚል ነው ምን ማለት ነው combining queries ይሄን በደንብ አንደርስታንድ ታደርጉልኝ ፈልጋለሁ መጀመሪያ ያው SQL server ላይ በተለይ የኔን ቪዲዮዎች አይታችሁ ከሆነ join የሚባል ነግሬያችኋለሁ join ማለት ምን ማለት ነው የሚለውን ሲምፕል በሆነ ማቴማቲካል ኦፕሬሽን ነግሬያችሁ ከjoin የሚለይበት አለ እዚህ ጋር ሌፍት አንታይ እና ራይት አንታይ የሚባሉ እነሱን ኤክስፕሌን አደርግላችኋለሁ ለምሳሌ ሁለት እና ከዛ በላይ ቴብሎች ቢኖሯችሁ ቴብል 1 እና ቴብል 2 ቢኖሯችሁ ሁለት ቴብሎች አሏችሁ ብለን እንወስድ የመጀመሪያው ቴብል ኔማችን A ነው ብለን እንወስደው ሁለተኛው ቴብል ኔማችን B የሚባል ቴብል አለን ብለን እንወስድ ኦኬ A እና B የሚባሉ ሁለት ቴብሎች ካሉ ምን ማድረግ እንችላለን ይነዋት እዚህ ጋር መተን ያሉትን ቫልዩዎች እንጽፋለን ለምሳሌ 1 2 3 A ያለው 1 2 3 4 5 የሚባል ቫልዩ አለው B የሚባለው ደግሞ 6 7 8 የሚባል ቫልዩ አለው ብለን እንናገራለን ማለት ነው አሁን ተመልከቱ የኤን ቫልዩዎች እስኪ ዘርዝሩልኝ ብትባሉ እነዚህ ለምሳሌ የኮለመን ኔማቸው አይዲ የሚባል ቢሆን አይዲያቸው 1 2 3 4 5 የሚባል ነው የቢም ደግሞ ኮለመን ኔሙ አይዲ ነው ያለው ቫልዩ 4 5 6 7 8 ይላል ማለት ነው ስለዚህ ምን ታደርጋላችሁ የኤ ቫልዩ ትላላችሁ 1 2 3 4 እና 5 ናቸው ብላችሁ ትናገራላችሁ የቢ ቫልዩ ደግሞ ቢ የያዘው ደግሞ 4ን 5ን 6ን 7ና 8 ነው ብላችሁ ትናገራላችሁ ማለት ነው በዚህ መሰረት ማለት ነው አያችሁ 4 እና 5 ኮመን ናቸው ቢም ውስጥ ይገኛሉ ኤም ውስጥ ይገኛሉ ስለዚህ እንደዚህ አድርገን የመጀመሪያ እናስቀምጣለን ማለት ነው የኮለመን ኔሙ ስሙ አይዲ ነው ብያቸዋለሁ አይዲ ትላላችሁ ማለት ነው ቴብል ኔማቸው ኤ እና ቢ ነው የሚባሉት ይሄ ሲምፕል የሆነ የሎጂክ ኤግዛምፕል ነው የምነግራችሁ ኦኬ ከዛ በኋላ የሁለቱን ኢንተርሴክሽን ወይም ደግሞ ሁለቱ በጋራ ያላቸውን ቫልዩ ፈልጉ ብትባሉ 4 እና 5 ናቸው ይሄ ምን እየተባለ ይጠራል ኢንተርሴክሽን እየተባለ ይጠራል በማቴማቲክስ ማለት ነው ኦኬ በስኩዌር ሰርቨር ደግሞ ኢነር ጆይን እየተባለ ይጠራል ኢነር ጆይን ይባላል ኢነር ማለት ኢንተርናሊ ሊንክድ የተደረጉበት ማለት ነው ይሄ ኢነር ጆይን ይባላል ምን ጊዜም ቢሆን ኢነር ጆይን ካልዋችሁ ኮመን የሆነ ቫልዩ መፈለግ ማለት ነው በሁለቱና ከዛ በላይ የሆኑ ቴብሎች ካሏችሁ እነሱን የሚያገናኝላችሁ ኮመን የሆነ ቫልዩ መፈለግ ያ ምን እየተባለ ይጠራል ኢነር ጆይን እየተባለ ይጠራል ማለት ነው ና ሁለተኛው ደግሞ ሌፍት ጆይን ይባላል ሌፍት ጆይን ማለት ምን ማለት ነው ለምሳሌ መጀመሪያ ከኤ ምረጡ ተባላችሁ ሴሌክት አላችሁት ከማን ነው መጀመሪያ ምረጡ የተባላችሁት ከኤ ምረጡ ሁሉንም አይዲዎቹን በሙሉ from A ተባላችሁ ከዛ በኋላ ጆይን አድርጉ ከማን ጋር ከቢ ጋር ጆይን አድርጉ ተባላችሁ መጀመሪያ የተጠቀሰው ቴብል የትኛው ነው ኤ ነው አሁን እናንተ ሁሉ ጊዜም ቢሆን ማለት ነው ልክ እንደዚህ አይነት ስቴትመንት ከመጣላችሁ ፊትለፊት ታዩታላችሁ ፊትለፊት ስታዩት በእናንተ በቀኝ በኩል ያለው ቴብል ኤ በግራ በኩል ያለው ቴብል ኤ ነው አያችሁ በግራ በኩል ያለው በቀኝ በኩል ያለው ቴብል ደግሞ ቢ ነው ማለት ነው እናንተ ለምሳሌ እንደዚህ ሆናችሁ ብትቆሙ ማለት ነው ይሄ እናንተ ራይት ሳይዳችሁ ነው ይሄ ሌፍት ሳይዳችሁ ነው ወደዛ ያያችሁ ወደ ቴብሎቹ ያያችሁ ማለት ነው ኦኬ ናው ሌፍት ጆይን የሚባለው ሁሉ ጊዜ እዚህ ጋር መጣችሁ ሌፍት ጆይን ካላችሁ ፕራዮሪቲ ለማን ይሰጣዋል ማለት ነው ለኤ ሪከርድ ይሰጣዋል ማለት ነው ምን ያደርጋል ሁሉንም የኤን ሪከርድ ሊስት ያደርጋል መጀመሪያ ያ ማለት ነው ሁሉም የኤ ሪከርድ ማን ናቸው 1ን 2ን 3ን 4ን 5ን ሊስት ያደርጋል ከዛ ማቺንግ ካላቸው ማቺንጋቸውን እዛው ይጽፋል ለምሳሌ ይሄ ከኤ የተገኘ ነው አይዲ ነምበር ነው አልነው ቢ ላይ ይሄድና ቢ ላይ ያሉትን አይዲ ነምበሮች ቼክ ያደርጋል አንድ ቢ ውስጥና ኤ ውስጥ ኮመን ሆኖ ይገኛል አይገኝም ካልተገኘ ነል ወይንም ኢምፕቲ ያደርግብናል ማለት ነው ኦኬ ሁለትስ ይገኛል አይገኝም ነል ያደርገዋል ሶስትስ ይገኛል አይገኝም ይሄም አይገኝም ሁለቱም ጋር ኮመን አይደለም አራት ግን ኮመን ነው ስለዚህ አራትን ይጽፋል ሄዶ ከቢ ላይ 5 እንደዚህ ይጽፍልናል ማለት ነው ይሄ ማለት ምን ማለት ነው ብትሉ ኤ እና ቢ ቴብሎችን ሲያገናኝ ምን ያደርጋል ኤ ላይ ያሉትን በሙሉ ይጽፍና ማቺንግ ካላቸው ማቺንጋቸውን ይጽፋል ይኸውላችሁ ማች የሚያደርጋቸውን ራሱን ቁጥሩን ይጽፋል ካልተገኘ ግን ምን ያደርጋል ነል ያደርግልናል ማለት ነው ይሄ ሌፍት ጆይን ይባላል the other way ደግሞ ስንገለብጠው ራይት ጆይን ይባላል ራይት ጆይን ማለት ምን ማለት ነው መጀመሪያ የቢን ቫልዩ እዚህ ጋር ይቻውን ሌፍት ማለት አቀርቶ ራይት ብንል ምን ያደርግልናል ማለት ነው መጀመሪያ የቢን ቫልዩ ይዘረዝርልናል ኦኬ እንዴ ያደርጋል ኤ እና ቢን ይጽፋል እንደዚህ አድርጎ የቢን ቫልዩ መጀመሪያ ይዘረዝራል የቢ ቫልዩዎች ማን ናቸው 4 5 6 7 8 ናቸው 4 5 6 7 8 ብሎ ይጽፋል ማለት ነው ከዛ ኤ ውስጥ ማች አለው ወይ 4 ይሄው አለው ስለዚህ 4ን ይጽፋል 5ስ ማች አለው yes 6ስ ማች አለው የለውም ነል ያደርገዋል 7ስ ማች አለው የለውም ነል ያደርገዋል 8ስ ማች አለው እንደዚህ አድርጎ ይጽፍልናል ማለት ነው ይሄ ምን እየተባለ ይጠራል ራይት ጆይን ይባላል ማለት ነው ኦኬ ራይት ጆይን የሚባለው ይሄ ነው ኦኬ ጉድ ሌላውና ሶስተኛው ጆይን ደግሞ ምንድነው በደንብ እንግዲህ ይሄ
እዚህ ጋር ያለው ራይት ጆይን ነው ብያቸዋለሁ ትንሽ ጽሁፉ እንደፈለኩ ስለጻፍኩት ትንሽ ሜሳፕ የሆነ ነው ግን አንደርስታንድ አድርጉት ይሄ ራይት ጆይን ነው ይሄኛው ደግሞ ሌፍት ጆይን ነው ተመልከቱ እዚህ ጋር ኦኬ አሁን በሲኩዌል ሰርቨር አንታይ ራይት እና አንታይ ሌፍት የሚባል የለም ተመልከቱ አንታይ ራይት እና አንታይ ሌፍት የሚባል የለም በፓወር ቢአይ ግን አንታይ ራይት እና አንታይ ሌፍት የሚባል አለ ምን ማለት ነው ብትሉ ተመልከቱ ይሄ ለምሳሌ እንበልና ቢ ውስጥ ያሉትን ቅድሚያ መጀመሪያ እንደዚህ ኮኔክት ካደረገ በኋላ ተመልከቱ እንደዚህ ኮኔክት ካደረገ በኋላ ምን ያደርጋል ቅድሚያ ለቢ ቫልዩ የሚሰጥልን ዛዘሮ ራውንድ ያደርገዋል ማለት ነው ስሰራው በደንብ ታያላችሁ ግልጽ ይሆንላችኋል ኦኬ ያ ማለት አንታይ ማለት አጌንስት ራይት ጆይን እና አጌንስት ሌፍት ጆይን ማለት ነው አንታይ ከተባለ ማለት ነው አሁን እዚህ ጋር ያሉትን ብታዩት ሌፍት አውተር ጆይን ማለት ቅድሚያ የሚሰጠው ለሌፍት ቴብሉ ነው ራይት አውተር ጆይን ካለ ለማንኛው ይሰጣል ቅድሚያ ለራይቱ ይሰጣል ፉል አውተር ጆይን ከተባለ ግን ምንድነው የሚያደርገው ተመልከቱ ፉል አውተር ጆይን የሚባል ካለ ምን ያደርጋል እዚህ ጋር ነው ፉል አውተር ጆይን ከተባለ ሁሉንም ከኤም ሁሉንም ከቢም ያመጣና ከዛ በኋላ ሁሉም ጋር ማቺንጉን ክሬት ያደርጋል ማለት ነው ይሄ ፉል አውተር ጆይን የሚባል ነው አሳያቸዋለሁ እሱ ነው ኢነር ጆይን የሚባለው ቅድም የነገርኳችሁ ኢንተርሴክሽን ማለት ነው ስለዚህ ይሄኛው ኤ የሚባል ቴብል ቢኖረን ይሄ ቢ የሚባል ቴብል ቢኖረን እነዚህን ሁለቱን ኮመን የሆነውን ቫልዩ ብቻ የሚያመጣ ከሆነ ኢነር ጆይን ይባላል ይሄኛውን ቅድሚያ የሚሰጥ ከሆነ ሌፍት አውተር ጆይን ይባላል ቅድሚያ የራይቱን ቴብል የሚሰጥ ከሆነ ራይት አውተር ጆይን ይባላል ሁሉንም ሚክስ የሚያደርግልን ከሆነ ፉል አውተር ጆይን ይባላል ይሄ ማለት ካርቴሺያን ፕሮዳክት እንደመስራት ማለት ነው ሌፍት አንታይ የሚባለው ደግሞ ምንድነው የሚያደርግልን ኦኬ አሁን ተመልከቱ እዚህ ጋር አሁን ሌፍት አንታይ ማለት ማለት ነው አሁን እዚህ ጋር ሌፍት ጆይን ካልኩት ማን ነው የሚያገኝልኝ ማለት ነው 1 2 3 4 5 ነው ያገኛል አይደል አንታይ ማለት ደግሞ አጌንስት ማለት ነው አያችሁ ስለዚህ አጌንስት ኦፍ ዳት ሌፍት አንታይ ሌፍት ጆይን ኮንስትራክት ያደርጋል ማለት ነው በኤግዛምፕል ሳሳያችሁ ግልጽ ይሆንላችኋል ማለት ነው እነዚህን መስራት እንችላለን ማለት ነው ምንን ተጠቅመን ፓወር ቢአይን ተጠቅመን እንዴት ነው የምንሰራው አሁን ሾው ራይት ነው ኦኬ ማለት ነው ስለዚህ እዚህ ጋር መተን ምንድነው ያደረኩት ክሊክ አደረኩኝ ይሄን መርጅ የሚለውን መርጅ ኩዌሪ የሚለውን ከዛ በኋላ እያንዳንዳቸውን እያሳየኋችሁ መጣለው ማለት ነው ይሄንን ፋክሊቲ እና ዲፓርትመንት የሚገናኙት በፋክሊቲ አይዲ ስለሆነ ፋክሊቲ አይዲን ከሁለቱም በኩል መርጣለሁ ማለት ነው ከዛ በኋላ አውቶማቲካሊ ይመጣልኛል ኦኬ ናው በደንብ ተመልከቱ እዚህ ጋር ሌፍት አውተር ጆይን ካልኩት ምንድነው የሚያደርገው ሞር ዲፓርትመንት ነው የሚወስደው ዲፓርትመንት በፋክሊቲ ላይ ዲፔንዳንት ከሆነ ሌፍት አውተር ጆይን ምንም ሚኒንግለስ የሆነ ሪሌሽንሺፕ ነው ሚኒንግፉል የሚሆነው ምን ሲሆን ነው ፋክሊቲ ሁለተኛ ላይ ከመጣ ራይት ጆይን ስታደርጉት ነው ምን ማለት ነው ፋክሊቲዎች ሁሉ ዲፓርትመንት ላይ ኖራቸው ይችላል ስለዚህ ፋክሊቲ የሌላቸው ዲፓርትመንቶች አውቶማቲካሊ ሊስት አውት ይደረጋሉ ማለት ነው እስኪ ነው ይሄን ክሊክ ባደርገው ምን ያደርግልኛል ማለት ነው አውቶማቲካሊ እንደዚህ አይነት አድርጎ ክሬት ያደርግልኛል ማለት ነው ተመልከቱ ሪሌሽንሺፓቸው ክሬት ያደርጋል ልክ እንደዚህ አድርጎ ከዛ በኋላ ይቺን አሮ ስትነኳት ክሊክ ስታደርጓት ምን ያደርግላችኋል ሁሉንም ላሳይልህ ይላችኋል ኦኬ ትሉታላችሁ ተመልከቱ ይቺን አሮ ነው የነካሁት ከዛ ኦኬ ትሉታላችሁ ኦኬ ስትሉት ምን ያደርጋል ማለት ነው ከፋክሊቲ ጋር ሪሌት አድርጎ አውቶማቲካሊ ሊስት አውት አድርጎ ያመጣልኛል ማለት ነው ሊስት አውት ሲያደርግልኝ ግን ፋክሊቲ ውስጥ ያለ ዲፓርትመንት የሌለው ፋክሊቲ ካለ እንደምታዩት ተመልከቱ ቴስት ፋክሊቲ ሚል ምንም አይነት ፋክሊቲ ዲፓርትመንት የለው ስለዚህ ነል ያመጣልኛል ማለት ነው ይታያችኋል ነል ማለት ምን ማለት ነው እነዚህ ፋክሊቲዎች ቅድሚያ የተሰጠው ለፋክሊቲ ነው ማለት ነው ኦል ዲ ፋክሊቲ ይሄ ማለት ምን ማለት ነው ቅድም እንደነገርኳችሁ ራይት ጆይን ነው ማለት ነው ያደረኩት ዲፓርትመንት የሚባል አለኝ መጀመሪያ ምን አልኩት ከዲፓርትመንት ምረጥ ነው ያልኩት ሶሪ መጀመሪያ ከዲፓርትመንት ምረጥ ብየዋለሁ ከዲፓርትመንት ሄዶ መርጧል ዲፓርትመንት ላይ ሄዶ መርጧል ከዛ በኋላ ከፋክሊቲ ጋር ገናኝ ነው ያልኩት ስለዚህ ፋክሊቲ ላይ ያሉትን ሁሉንም መርጠ ማች ካለው ከዲፓርትመንት ጋር ማቹን ጻፍ አለበለዚያ ግን ነል አድርግ ተብሎ ነው የተነገረው ስለዚህ when we come here እንደዚህ ይሆናል ማለት ነው አውቶማቲካሊ እንደዚህ ያመጣልኛል ማለት ነው ይሄንን ሊስት አውት ማድረግ እንችላለን ማለት ነው ሌላውና ሁለተኛው ምንድነው ይሄንን አጌንስት ማድረግ ከፈለኩኝ ተመልከቱ ይሄንን አጌንስት ማድረግ ፈልግ ተመልከቱ ይሄንን አሁን ሪሙቭ ማድረግ ትችላላችሁ በነገራችን ላይ እዚህ ጋር ያለው ሂስትሪውን ኪፕ ስለሚያደርግላችሁ ይሄው መርጁንም ሪሙቭ ማድረግ ትችላላችሁ then ምን ታደርጋላችሁ እዚህ ጋር ትመጣላችሁ ኩዌሪ ላይ መታችሁ ማለት ነው ይችን ፋክሊቲን ትመርጣላችሁ ከዛ በኋላ እዚህኛው ፋክሊቲ ላይ ትመጡና ይሄው ሁለተኛው ፋክሊቲ ትመርጡና ይሄን መርጣችሁ ቅድም ያልኩት ራይት አውተር ጆይን ነው ያልኩት አይደል ከዛ ከፈለኩኝ ራይት አንታይ የሚለውን መርጣለሁ ከዛ በኋላ ኦኬ ለዋለሁ ተመልከቱ ምን እንደሚያመጣልኝ ከዛ አንደርስታንድ ታደርጉታላችሁ ምንድነው የሚያደርገው ተመልከቱ ይሄ ማለት ምን ማለት ነው ኦኬ ልበለው ይሄ ምንድነው የሚያደርግልን ፎልስ የሆኑትን ማች የሌላቸውን ብቻ ያመጣልኛል ማለት ነው ቅድም አስቡት ቅድም
ማች ያለውን ያመጣና ማች የሌላቸውን ነል ነው የሚያደርገው። አንታይ ካልኩት ግን ምን ያደርጋል? ማች የሌላቸውን ብቻ ያመጣል ማለት ነው። አያችሁት? ማች የሌላቸውን ብቻ አምጣልኝ። ይሄ ማለት ምን ማለት ነው? አዎ ፋክሊቲ ያለው ግን ዲፓርትመንት ያልተመደበላቸው ፋክሊቲዎች እነማን ናቸው ቢባልና ለመዘጋት ቢፈለግ እንደዛ አይነት ሜካኒዝም ነው የምንጠቀመው ማለት ነው። ይሄ ምን እየተባለ ይጠራል? ራይት አንታይ ይባላል። ሌፍቱ ዘአዘር ወይ ማለት ነው። የዚህ ኦፖዚት ማለት ነው። ስለዚህ እንበልና አሁን ቅድም እንደነገርኳችሁ ወደ ላይ ልሂድ። ተመልከቱ። እዚህ ጋር ኤና ቢ የሚባል አለ። ኤና ቢን በሌፍት ጆይን አድርጋቸው ነበር። በሌፍት ጆይን ሳደርጋቸው እንደዚህ ሊስት አውት ያደርግና ነል ያደርጋቸዋል ማቺንግ ከሌለ፣ ካለ ግን ማቺንጉን ያመጣል። ኦኬ ሌፍት አንታይ ካልኩት ምን ያደርጋል ማለት ነው? ዲስፕሌይ የሚያደርግልኝ 1 2 3ን ከነል ጋር ነው ማለት ነው። ስለዚህ ይሄ ነው ዲፈረንሳቸው ማለት ነው። ሌፍት እና ሌፍት አንታይ የሚባለው። ራይት ደግሞ ያልኳችሁ ራይት የሚያደርገው መጀመሪያ የራይት ቴብሉን ፕራዮሪቲ ይሰጠዋል። ያን ማለት ቢን ማለት ነው። ከዛ በኋላ ያወጣል። ራይት አንታይ ካልኩት ግን ምን ያደርጋል? ማቺንጎቹን አጥፍቶ ነል የሆኑትን ብቻ ያመጣልኛል ማለት ነው። ይሄ አድቫንቴጁ ምንድነው? አንዳንድ ጊዜ ዲሲሽን ለመውሰድ ቢፈለግ ለምሳሌ እንበልና ብዙ አፓርትመንት ያለው አንድ ትልቅ ካምፓኒ ውስጥ ብትገቡና አፓርትመንቱን ማኔጅ እያደረጋችሁለት ቢሆን ያልተከራዩ አፓርትመንቶችን እስኪያወጡልኝ ቢላችሁ ለማውጣት የሚቻልበት ሜካኒዝም ማለት ነው። ያ ራይት እና ሌፍት አንታይ ጆይን የሚባለው ነው ማለት ነው። ስለዚህ እነዚህን ኢንቱ አካውንት መውሰድ ይኖርብናል ማለት ነው። ይህንን ነው ያየነው ማለት ነው በኮምባይኒንግ ኩዌሪስ ማለት ነው።